إله. السلام عليكم ورحمة الله وبركاته. የተወደዳችሁና የተከበራችሁ ተመልካቾቻችን ይህ በኢቢኤስ ቴሌቪዥን ጣቢያ በቢላል ሾው የተዘጋጀ የሚተላለፍላችሁ ፕሮግራማችን ነው። ይባለፈው አመት መገባደጃ ከነሐሴ 6 እስከ 9 ታላቅ እስላማዊ ኤግዚቢሽንና ባዛር በታላቁ ኤግዚቢሽን ማዕከል ተካሂዶ ነበር። እናም በዛሬው ዕለት ኤግዚቢሽኑን አስመልክቶ ልዩ ጥንቅር አዘጋጅተንላችኋል። ከፕሮግራሙ ጋር መልካም ቆይታ። الصوم والصلاة وحج والزكاة ويشهادتان كعيدة إيمان إسلامي إكزيبيشنون يزكاجو أولي أزدنا سمن جماعة بمبالي متاوك وكبب كأيتو بياس لمنا قدوش تقلعي مكربي تكار بمتبابر نبر أولي أزدنا سمن جماعة كزيبا في التمساسة إسلامي إكزيبيشنو جيني يزكاجيسيون يهونوكين بسفات النابة الكت በዙ ጉዳዮችን ባሳተፈ መልኩ ለ10 ወራት ከፍተኛ ዝግጅት ተደርጎበት ነበር የቀረበው። ምንም እንኳን ኤግዚቢሽኑ የተካሄደው በረመዳን ወቅት ቢሆንም በ10 ሺዎች የሚቆጠሩ ሙስሊሞችና ሙስሊም ያልሆኑ ወገኖች ጎብኝተውታል። በኤግዚቢሽኑም ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር ያሉ ዘርፎች፣ እስላማዊ ኦዲዮ ቪዥዋልና መጽሐፍት አሳታሚ ድርጅቶች፣ መንፈሳዊ ሐኪሞችና ሌሎች ድርጅቶችም ተሳታፊዎች ነበሩ። በዝግጅቱም ላይ በተለያዩ ዘርፎች የኢትዮጵያ ሙስሊሞች ታሪክ፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልባሳት አውደ ርዕይ በፎቶ፣ የጥንታዊ ቅርሶች አውደ ርዕይ ቀርቧል።